ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ ሐሙስ ልዩ የዜና ዝግጅታችን አሁን ይጀምራል። እስራኤል 11ኛ ቀን ይዛለች ከሐማስና ከጂሃድ ሙስሊም ድርጅት ጋር ጦርነት ከፈተች። ጤና ይስጥልኝ ጋቢ፣ የፖለቲካ ዜናዎች ቃል አቀባያችን። ጤና ይስጥልኝ። ያው በቀጠር በኋላ አሁን ዝግጅታችን በሰፊው ተነጋግረናል፣ አሁንም እንቀጥላለን። እንደተለመደው በዋና ዋናና አቤት ዜናዎች እንጀምራለን ተመልካቾቻችን። ከ3500 በላይ ሮኬቶችና ሚሳይሎች፣ ሞርታሮች ወደ እስራኤል ተተኩሰዋል። የተኩስ አቁም ስምምነት እየተቃረበ ነው ይባላል። በተቃረበ ቁጥርም ያው ተኩሱ እንደቀጠለ ነው። ለምሳሌም ስቱዲዮ ከመግባታችን በፊት በአሽክሎን፣ በቤርሼቫ፣ በአሽዶድ መሳሰሉት ቦታዎች ወደ ማዕከላዊ እስራኤል ቅርብ በሆኑ ቦታዎች ምንም እንኳን የደቡብ ክፍል ቢሆኑ ተኩስ ተተኩሶ ነበር። አሁንም አበራ መንግስቱንና የወታደሮቻችን አጽም ለማስታወስ እየተሞከረ ነው። ድርድር ከተደረገና የተኩስ አቁም ስምምነት ከተፈረመ አበራ መንግስቱ መመለስ አለበት፣ የወታደሮቻችን አጽምም መመለስ አለበት የሚሉ ጥያቄ እየተነሱ ነው። ወደ ውጭ ሀገሮች ዜና ስናልፍ ኢትዮጵያ ብሔራዊ ምርጫው ለሶስት ሳምንት ተራዝሟል። ግንቦት 28 ቀን ነበር ይካሄዳል ተብሎ የጠበቀው። በሌላ በኩል ደግሞ ከኢራን የሚደርሰን ዜና እንደሚመለከተው ከሆነ አሜሪካና ኢራን የኒውክሌር ጦር መሳሪያን በማስመልከት ስምምነት ላይ ለመድረስ መቃረባቸውን የሀገሪቱ ፕሬዚደንት ሩሃኒ አስታውቋል። ልብንበል በአሽቀሎን ብቻ በአሽቀሎን ከተማ ብቻ 790 እስካሁን ድረስ ሚሳይሎች ወድቀዋል። ተጨማሪ ማብራሪያ በተለይ ሜደጀን እዝን መመሪያዎች እንደተለመደው ሻምበል አይቸው ባየህ ይዞልኝ ይቀርባል። ጤና ይስጥልኝ ሻምበል አይቸው። ጤና ይስጥልኝ ካሲል። አሁን የት ነው የምትገኘው አይቸው? አሁን የምገኘው በአሽቀሎን ከተማ ነው የምገኘው። ኦኬ፣ እንዴት ነው ያለው ተጨባጭ ሁኔታ? በአሽቀሎን ከተማ እንግዲህ ያለው ተጨባጭ ሁኔታ ፋሲል፣ ሁላችንም ለምናውቀው አንተም አሁን ስለምስል ገልጸው አለኝ፣ በተለይ በዚህ ዙር ጦርነት ውስጥ የከፍተኛ ተምዘግዛጊ ሚሳይል ሮኬቶች ከተጠቁት ከተሞች አንዷ አሽቀሎን ነች። ለዛም በከፍተኛ ደረጃ ሁኔታ አሁንም ራሱ ከአንተ ጋር በዚህ በስልክ የምነጋገራችን ከተወሰነ ደቂቃ በፊትም የአደጋ ማስጠንቀቂያ ደወልም ተደውሎ ነበር። ብዛት ያላቸው እስከ 10 የሚሆን እንኳ የሮኬት ሚሳይል ተምዘግዛጊዎችም ወደ ከተማችን ተተኩሶ ነበር። የተወሰኑትን ያው ጸረ ሚሳይሉ ሲያከሽፈው አንድ ቀጥታ እንደ ህንጻ መጥቷል፣ እዛ ላይ ወድቋል ማለት ነው። በሰው ነፍስ ላይ የደረሰ ጉዳት የለም? በሰው የደረሰ ጉዳት የለም፣ ግን ይህ አይነት ሁኔታ ያለ አሁን የደጀንዝ እንግዲህ የተኩስ አቁም ስምምነት እየተቃረበ ነው ይባላል። ያም ሆነ ይህ መመሪያዎቹ ለተመልካቾቻችን የምትገልጽልን መመሪያዎቹ እስካሁን ደስ እንደነበሩት አንድ ነች ያሉት እስካሁን ምንም አይነት የተለወጠ ነገር የለም። የአደጋ ማስጠንቀቂያ ደወል እንደሰማን ሁላችንም አደጋ መከላከያ መጠለያ ክፍል እንግባ፣ ከዛ ለአስር ደቂቃ ያህል ከውስጥ እንጠብቅ። ይሄ በጣም አሳሳቢ ነው፣ 10 ደቂቃ መቆየቱ ከአደጋ መከላከያ መጠለያ ክፍሉ። አዲስ መመሪያ እስካልስን ድረስ መውጣት እንችላለን። ያው ትምህርት ቤቶች እስካሁን ዝግ ናቸው። ስራ ቦታዎችም የአደጋ መከላከያ መጠለያ ክፍል በአቅራቢያው በቅርቡ ካለው ወይም በተሰጠው ጊዜ ገደብ ውስጥ የምንደርስበት ከሆነ የስራ ቦታዎችን ማከናወን ይቻላል። እና ህብረተሰባችን በጣም ልብ ሊለው እና ትኩረት ሊሰጠው የሚገባው አንተም እንደተናገርከው ፋሲል፣ ይህ የተኩስ አቁም ስምምነት ነው አይደለም የሚባል አንዳንድ እውነተኛ ያልሆኑ ወሬዎች በመገናኛ መረቦች ሁሉ ይሰራጫሉ። የአይነት ነገሮች አሁን ተኩስ አቁም ስምምነት ተደርጓል፣ አሁን እንደዚህ ብሏል። ስለዚህ ህብረተሰባችን ይህን ነገር ልብ እንዲለው እና ትክክለኛ የተኩስ አቁም ስምምነት በሚሆንበት ሰዓት በዚሁ በቴሌቪዥን ጣቢያም ቢሆን በሌላ መገናኛ መረቦችም ቢሆን በተለይ ደግሞ በደጀንዙ በከፍተኛ በባለስልጣን ባሉት በነዛ ስም ሲሰጥና ብቻ ነው በትክክል የተኩስ አቁም ስምምነት የሚኖረው። ስለዚህ ይህን ነገሮችን እየሰሙ ህብረተሰባችን እንዳይዘነጋና የሚያደርገውን ተጠንቀቅ ወይም የሚያከብረውን እስካሁን እያከበረ ያለውን መመሪያ ዘናግቶ ለአደጋ ራሱ እንዳይጋለጥ ልብ ሊለው ይገባል። በተለይ በአሁኖቹ በዚህ በመጨረሻዎቹ ሰዓታት አካባቢ ሁሌም እስካሁን ደስ በነበሩት ባሳለፍናቸው ጦርነት የምናውቃቸው ነው የምናስባቸው ነው። ስለዚህ ይህን ነገር ህብረተሰባችን ልብ ሊለው ይገባልና የመጨረሻ ጥያቄ፣ በትላንትና ሁለት ቤርሼቫ ከተማ ነበርክ። በአዲስ ገቢዎች መኖሪያ ቤቶች በሌሎችም አካባቢዎች ተዘዋውረዋል።
ባጭሩ ያው ትላንትና ወርስ በርሰባ ተደብደባለች ያየሁን የሰማሁን በትላንትና ወርስ ባጭሩ አሃ በትላንትና ወርስ ፋሲል በጣም የነበሩት ሁኔታ ያው ከተነጋገርነባቸው በተጨማሪ ወጥሰጎዝ ያሉትን በእውነት በጣም አዲስ ገቢዎችም አሉ እዛ ነባሮችም አሉ ያለው ስሜታቸው ሁኔታው ምንም እንኳን የሚኖሩበትን የጊዜያዊ መጠለያ ያሉት ሰራተኞች ቢረዷቸውም ግን እንደዚህ በጣም የሚያስተነግጥና የሚያስፈራ ነገር ሆኖ እንደታያቸው ትንሽ ያደጋ ማስተንቀቂያ ደውል በሚሰማበት ሰዓት እናት ልጅ ሲትፈልጉ ስታይ ሲረባበሽ ስታይ ትንሽ የሚያሳስብ ነገር ሁኔታ ነው። ግን ይሄ ወደፊት ቢሆንም የሚተካከላል ያሉ የሚነሱም እንተንዳስ ከምንላመደው ድረስ ነው የሚል ሁኔታ የሚሰማበታል። በዛም ባንታውሮ ማልፎ ደግሞ አብዛኛዎቹን ከትናንት እንደገለጽኩልህ እንዴ ለምንድን ነው እንደዚህ ብለው የተለያዩ ጥያቄዎችን በመጠየቅ ለማወቅ ያላቸው ራሳቸውም ገብተውም በዚህ በጦርነቱም ለመሳተፍም ያላቸው ጉጉት ያላቸው ስሜት ታይው ደግሞ ባንድ በኩል በጣም ደስ የሚል ነው። በጣም ያላቸው ለሀገሪቱ ፍቅር ምን ነው መምጣቱን እንዴት ነው በተለይ እንደዚህ አዲስ ገቢዎች እንደው ባልመጣን ብላችሁ ትላላችሁ ምናምን ስላቸውም እንዴት አይነት በቁጣ ነው መልክም ነገር ምንስ እንዴት ያገራል በእኛ አማካይ ለተስ የሚሰጡትን መመሪያዎች ከታተራሉ ይተባበራሉ መመሪያዎቹ ትልቁ ዋናው ነገር ደግሞ እሱ ነው። በቃ ለኛ በሚተላለፉት መመሪያዎችን በመከታተራቸው በማዳመጣቸው በተለይ የቋንቋ አጥራትም ስላለባቸው በዚህ ላይ የሚተላለፈውን በማዳመጣቸው በዚህ መሰረትም ያው ተገቢውን መመሪያ እየተገበሩ ነው የሚገኙት። ሻምበላይቾ በጣም አመሰግናለሁ። ወደ ማስተዋቂያ ከመውጣታችን በፊት የተቆሳቁም ስምምነት ሊደረግ ነው። ከነገ ጀምሮ የተቆሳቁም ስምምነት ምናልባት ይተገበራል እየተባለ ነው። ይሁንታ ህዝቡ ሊያዘናጋው ይችላል። በመጀመሪያ ደረጃ በትክክልም ሊያዘናጋው ይችላል። ከዚህ በፊትም በወሰድነው ልምድ መሰረት ራሱ የተቆሳቁም ስምምነት ተደርሷል ከተባለ በኋላ ሐማስ ወይም የሽብር ፈጣሪው ድርጊት ምንጊዜም እኔ ጀመርኩት እኔ ጨረስኩት ለማለት ያኔ ያለውን አንዳንዴም ደግሞ ተዚህ ምንድነው ያለውን አንትኑ ላይ ያለውን ያንም ከዚያ መላቀቅ ይፈልጋል እና የተኩሳል ያለውን ጦር መሳሪያ መላቀቅ ይፈልጋል ነው የጎረሰውን የጦር መሳሪያ ነው። አዎ የተቀባበለውን ያንን ምናልባት ላስወጣ ብሎም ሊሞክር ይችላል። እንደገናም ደግሞ አይ እኔ ጀመርኩኝ እኔ ጨረስኩትኝ ስለዚህ እስራኤል አይደለም ያስቆመችኝ ለማለት ይሄን በህዝብ ላይ በህዝብ እይንታ ይሄን እንዲቀረስ ለሚፈልግ ይሄንም ያደርጋል። በዚህ ላይ ህዝቡ ማየት ያለበት መዘናጋት የለበትም። አሁንም ከደጀንዝ እንደተላለፈው በአይቸው አማካኝነት ህዝቡ ቢያንስ እንኳን ያ ከሆነ በኋላ አንድ ቀን እንኳን በትክክል መጠባበቅ አለበት። አመሰግናለሁ ለመለሳ ለካንተ ጋር ማስተዋቂያ ክብራትና ክብራንት መልካቾቻችን ዝግጅታችን እንደቀጠለ ነው። ተመልካቾቻችን ከማስተዋቂያ ተመለሰናል። ባልደረባዬ ፖለቲካ ዘናዎች ካለቀባችን ጋቢ አሁን ደግሞ ዶክተር መልካሙ መስመር ላይ ይገኛል። የሚገኘው በአሁኑ ወቅት በኤላት ከተማ ነው። ስለዚህ በስልክ ነው የሚያነጋግረን። ስፖርት እየሰራ መሰለኝ። ጤና ይስጥልኝ ዶክተር መልካሙ። ጤና ይስጥልኝ አቶ ፋሲል። እንዴ ከሚሳኤል ተሸሽታችሁ ነው እንዴ ወደዛ አካባቢ ሄዳችሁት እንዴ? ወደ ኤላት ህይወት መቀጠል አለበት። መስሪያ ቤቶች የተለያዩ መስሪያ ቤቶች የስፖርት በየመስሪያ ቤቱ የስፖርት ውድድር አለ። እኔ መስሪያ ቤቱ ወክዬ ነው ለስፖርት ውድድር ነው የመጣሁት። አይ እየተወዳደርክ ነው? አዎ እየተወዳደርኩ ነው። ምንድነው የምትወዳደረው? ባውሊንግ። የኛ ቡድን ባውሊንግ ነው። ኦኬ። የማሳክናሳ ምንድነው የግብር አስከፋይ መስሪያ ቤቱ? አገር ውስጥ ገቢ ነው እንላቸው። አገር ውስጥ ገቢ አሸንፈናል። አሸንፋችኋል? አገር ውስጥ ገቢ ትምህርት ሚኒስተር አገር ውስጥ ገቢ አሸንፏል ማለት ነው? አሸንፈናል። እንዴት ይሆናል? አሁን ደግሞ ከአንድ ሰዓት በኋላ ደግሞ አለ ሌላ ጨዋታ። ኦኬ ዶክተር መልካሙ፣ ኤላት ያላችሁት በማዕከላዊ እስራኤል በደቡብ እስራኤል ያለው ሁኔታ እንዴት ነው የሚመለከተው ያለው ህዝብ? ይገርማል ፋሲል፣ ኤላት ውስጥ ልክ ውጭ ሀገር እንዳለን ነው። ሌላ ህዝቡ ሽርሽር የሚያደርገው ብዙ ነው። ሬስቶራንቶች ሙሉ ናቸው። ሆቴሎች ሙሉ ናቸው። ምንም አይነት እንትን አይሰማም። ያው ፈልገህ ወደ ዜና፣ ወደ መገናኛ፣ ወደ ቴሌቪዥን ወይም ደግሞ በቴሌፎን በዋይኔት በኩል ካልተረዳ በስተቀር
ሰው ዝም ብሎ ነው የሚዝናናው። እኛ ግን ግማሽ ሐሳባችን ያው በደቡብና በመሐል ሀገር በሚደረገው በተለይ ሰላማዊ የሰልም የጦር ማቆም ይሆናል ይላሉ። መጨረሻ ላይ ያለው ዘላልነት በጣም የሚያሳዝን ነው። ኦኬ እንደውል ያው እንግዲህ ፎቶግራፍ አጠገብ ሪሾ ለጽዮን ደብሮ ቢጻፈን ባሁን ወቅት አንተ የምትገኘው ኤላት ልዩ በሆነች የወደብ ከተማና ቀይ ባህር ላይ የምትገኝ ነች። ቀይ ባህር ላይ የምትገኝ ልዩ የሆነች ወደብ ከተማ ነው። ዶክተር መልካሙ የተኩስ አቁም ስምምነት ይደረጋል እየተባለ ነው። ምናልባት ነገ ቀትር በኋላ አመለካከትህ? አንደኛ ተኩስ አቁም ስምምነት ከተባለ ወዲያው መቆም አለበት እና መሞት የማይገባቸው መጎዳት የማይገባቸው ነገና አሁን የሚያመጣው ለውጥ ምንድን ነው? ሌሎች አደጋ ላይ ሌላ አደጋ ከመፈጠሩ በፊት የሚቆም ከሆነ ወዲያው መቆም አለበት። የማይቆም ከሆነ ደግሞ ጦርነቱም በጥሩ መቀጠል አለበት። እነሱ ለምሳሌ ለመጨረሻ ጊዜ ስላላቸው መጨረሻ ላይ ማን አሸነፈ ማንኛው ልክ እንደ ህፃን ማለት ነው። እኔ ጀምር ያለው ሁን የጨርስ አለው ማንኛው የበለጠ ጉዳት አደረሰ የሚለውን ነው የሚመለከቱና በተለይ በመንግስት የእስራኤል መንግስት ይሄንን መቆም ካለበት መቆም አለበት። ነገ ሳይሆን ከሚቀጥለው ሰዓት ሳይሆን ወዲያውኑ መሆን አለበትና አንዳንድ ጊዜ ፋሲ በእንዲህ አይነት በአራት ሰዓት በስድስት ሰዓት ነገ ይቆማል በሚባልበት ጊዜ በህይወት ህይወታቸውን የሚያጡት ሰዎች ብዙ ናቸው። የሚጎዳው ብዙ ነውና አንዳንድ ጊዜ በጣም ግልጽ አይደለም። ለምን መቆም የሚገባው ከሆነ ለምን አሁን አይቆምም? ኦኬ መቆም የማይገባው ከሆነ ደግሞ አስፈላጊውን በተለይ ዛሬ እንዳየሁት ብዙ እንትን ነው በብዙ ብዙ ሚሳኤል ተተኩሷል በአጋጣሚ ፋሲል እቺ ሀገር ምንድነው ነስ አላት በጣም እንደሚተኮሰው እንደሚለው ሲሆን ብዙ ጉዳት ያደርሳልና ይሄ መሆን የለበትም። አስፈላጊውን የሚቆም ከሆነ እንዲያውም ቅድሚያ እስራኤል ወስዳ ማቆም ነበረባት። ከዚህ በኋላ ምትተኩሰውን ዶክተር መልካሙ ትክክል ነህ፣ ግን እስካሁን ድረስ ከዚህ ላይ ስምምነት ደርሰናል ስላላሉ ስምምነቱ ምናልባት ይደረሳል የሚባለው ነገ ሊሆን ይችላል በሚል ሁኔታ ነው እንጂ ያው ስምምነት እንዳልደረሱ ነው የሚነገረው። በዚህ ላይ በእውነት ትልቅ ተአምር እየተፈጠረ ነው። ይህ የሚፈሰው በርካታ ሚሳኤል እና ሮኬቶች በብዙ ጉዳትም በእውነት አላደረሱም። እግዚአብሔር እየጠበቀን ነው ማለት እንችላለን። እናንተስ እንዴት ነው? እሱ ኤላት ውስጥ ሌሎችስ ከተለያየ ቦታ ነው የመጡና ለውድድሩ የመጡትስ እንዴት ስሜታቸውም እንዴት ነው? ምን ይሰማችኋል? ግርማ አንዱ በእስራኤል ህዝብ የጦርንና ወይም ችግርንና ሌላን አሁን በሙሉ የምናያቸው የድጋፍ የሚያደርገው ባስኬትቦል አለ በተለያየ ምንም ነገር እንደሌለ ነው አሁን የምናየው። ምንድን ነው አንዳንድ ጊዜ ዋይኔት ወይም ደግሞ ወደ ሆቴሉ ስትሄድ ቴሌቪዥንም ሎቢው ላይ አያሳዩም እና በጣም እንትን ነው። እያንዳንዱ በግሉ ከሚፈልጎ ካልተከታተለ በስተቀር ምንም ነገር እንደሌለ ማለት ነው። መንገዱስ በምትሄዱበት ጊዜ ለምሳሌ ወደ ታች በተለይ ወደ ደቡብ አካባቢ መንገዱን በሙሉ በተለይ ይህን መብራት የቆመበትን የተለያዩ ስልክ እንጨቶችን ሰብረዋቸዋል ይባል ነገር ነበረ። እናንተስ እንዴት ነው ይህን እንዴት አያችሁት? መንገዱ በተለይ የበደዊም ብሔረሰቦች መንገድ ላይ የመኪና ማስቆሚያ እያደረጉ የሚያሳልፉትና የማያሳልፉት እኛ ካለፍት በኋላ ነው ይሄንን ያደረጉት። በተለይ ወደ አራድ የሚወስደውን መንገድ የመንገዱን መብራትና መንገዱ ላይ በመስበር መንገዱንም በተለያየ ቦታ ላይ በመቦርቦር ከፍተኛ የገንዘብና በመንገዱ ራሳቸውን የሚያስተዳድራቸው ማለት ነው መንገዱ ወደ አራድ በኩል ማለት ወደ ኤላት ከመምጣቱ ወደ አራድ የሚወስድ መንገድ አለ። እሱ ላይ አበላሽተውታል። በአጋጣሚ እኛ ይሄ የሆነው ካለፈ በኋላ ነው። በአጠቃላይ ሁኔታ አብረሆ ያሉት በውድድሩ የሚሳተፉት ምስብ ጋቢም የጠየቀ ይሄ ነው። ስሜታቸው ምንድን ነው ስለ ጦርነቱ?
እያንዳንዱ አይናገርም መናገር አይፈልጉም ሌላው ደግሞ በስሜት ደግሞ እኛ ዩዲዮ ብቻ ሳይሆኑ በየመስሪያ ቤቱ የተለያዩ የስራ ባልደረቦች አሉ ካረፍ ማህበረሰብም ስላሉ ምንድን ነው የሚባል ስራና ስርዓትም አለ የሚፈልጉትን መናገር ሌላው ደግሞ በመንግስት ደረጃ በፌስቡክም ሆነ በዋትሳፕ በኩል የመንግስት ሰራተኛ የሚሰማውን ስሜት አንድ ወገን የሆነ ስሜት እንዳይፈስ ተከልክሏል እና ይሄን ያደረገ በአስፈላጊው ቅጣት እንደሚወሰድበትና በዚህም ይመስለኛል በግል የሚጽፍ የለ ሐሳቡንም የሚያቀርብ የለ ስለዚህ ንግግር ጭራሽ የለም ያው በግል አልፎ አልፎ አንዳንድ የምታገኛቸው ካልሆነ በስተቀር እነዛም አይተው ነው ማነህ ብለው ምንድነው ብለው የበለጠ እምነት ከሌለባቸው ያላቸውን ሐሳብ በደንብ አይነግሩም አቤትስ የደወልክ ልጆች ጠይቃለህ ምን ትላለህ ስሜታቸው እንዴት ነው ያው ማከላቸው ማከላው ክፍለ ሀገር ነው የሚገኙት ያው ቤተሰቦች አዎ ማከላው ቤተሰብ ነው ያሉት ያው የሚያሳዝነው በሙሉ በደቡብ በተለይ ያሉት ትላንትና በቻናል 12 ያደጉ በዚህ በካሳም በዚህ በሚሳኤል ያደጉና ቤተሰብ መስርተው ልጅ ወልደው አቀርባዋቸው ምን ያህል የአምሮና የመንፈስ ችግር እንዳለባቸው አንድ ሀገር ነው ያለነው አንድ ነው ያለነ ግን ግማሹ ለሀገር ለዋላዊነት ሀገርን ለመጠበቅ ሲባል የሚያልፉት በጣም ነው የሚያሳዝነው የበህሊናቸው ልጆች ጣናትና ሁሉንም እንዳለፍ ነው እስራኤል ሀገር የዩዲት ችግር እናስተካያፋለፈ ህዝብ ነው ይሄንንም እንደምናልፈው ባለሙሉ ተስፋ ነው በእግዚአብሔር እርዳታ በተለይ በተለይ እናንተም ለህዝቡ የምታደርጉት የምታቀርቡት በፌስቡክም በየጊዜው አሁን አንዳንድ ለምሳሌ እናንተ ይሄ አሩት ነርባይም ባይኖር ምን ይበጃቸው ነበር በየመርካት ክሊስታዋሉ ሰዎች በጣም ነው የሚጠብቁ ለኔም አሁን ይልኩልኛል ይሄ በጣም ጋቢም ይሄ አንተ በሙሉ ሰራተኞችም የሚደረገው ያለውን በየሰዓቱ በየደቂቃው ከዛ አልፎ በዋትስአፕ ሁሉ ከፌስቡክ በዋትስአፕ ሁሉ ያሳለፉ ያነ ነው ትንሽ መጽናናት የሚሆናቸው እንጂ ብዙ ብዙ ማያናግራቸዋሉ የሚነገረው የሚለው የደጀንዙ ለሁሉ አይደርስም ታላላቅ ሰዎች አሉ በቋንቋው የማይደርሳቸው እና በጣም ጥሩ አስተዋጽኦ ነው ምናልባት ይሄ ቶሎ ተኩስ አቁም አቁሞ ያው ህዝቡ ወደ ሰላም የሚመለስበት መንገድ እግዚአብሔር ይርዳል ኦኬ እስከዛው ግን ጥንቃቄ ያስፈልጋል ሁሉም በተለይ በደቡብ በሰሜን አይባልም ኦኬ ጥንቃቄ የዚህ ሞት ሰለባ መሆን የለባቸውም የዚህ ቅስፈት ሰለባ መሆን የለባቸውም እየተጠነቀቀ ማለፉ አይቀርም ዶክተር መልካሙ እንግዲህ በሰላም አሸንፋችሁ ትምህርት ሚኒስተሩን ወክላችሁ ነው ተሳተፉት ወደ ማከላክ ፍላገር ወደ ቤትህ እንደምትመለስ ተስፋ አለኝ አመሰግናለሁ ስላነጋገርከን አመሰግናለሁ መልካም ቀን እንመለሳለን ተመልካቾቻችን አሁን ደግሞ ሌላው የፖለቲካ ዜናዎች ተንታኛችን የቀመክነስ ተባለ አቶ ሽሎሞ ሞላ መስመር ላይ ገኛል አቶ ሽሎሞ ጤና ይስጥልኝ ጤና ይስጥልን ፋሲል እየታካቢ ነው የምትገኙ አሁን አሁን እንኳን አረሾለት ይሆን ያለው አሀ የዛው መኖሪያ አካባቢ ነው እንዴ ተጨባጭ ሁኔታ ምን ይመስላል እናንተ አካባቢ እኛ አካባቢ በአጠቃላይ ወረወር የተነበተው ሮኬት ቀንሷል ማለት ይቻላል በአጠቃላይ ከአራት ቀን በፊት ከነበረው ምንም ነገር የለም ያው ተላቪቭ በወረወሩበት ቀን ብቻ ነበረ ከኛ አካባቢ ተወርሮ የነበረ ዳሩ ግን ያው እንደምታየው በዚህ በተለይ በአሽክሎን በበርሸባ በአሽዶድ እና ትድሮቶ ፋኪም ያለው ግን በጣም አስጠቃቂ ጊዜ ነው ሆኖ ያል በተለይ አሁን የውጊያውን ስምምነት ማቋም ስምምነት እየቀረበ ሰዓቱ በሚሄድበት ጊዜ ያው ሐማሶች እስካሁን ድረስ በተግባር ሊያሳዩትም ምናልባት እድል አጋጥመውን አጋጣሚ ሆኖ እንዲያው ብዙ ሰው መጨፍጨፍ የምንችል ከሆነ ከማለት ብዙ ይተኩሳሉ ያው እንደሚታወቀው
በፊትም ሲያረጉት የነበረው አካሄዳቸው ነው። በተደረጉት ሚሊታሪ ኦፕሬሽኖች ላይ ሁለቴ ሶስቴ አራት ጊዜ በሆኑት ላይ በጣም ብዙ እንደሚተኩሱ ታውቆ ነበር። ግን ለማሳሳት ሲሉ ትናንትና ማታ ሌሊት ከአንድ ሰዓት እስከ ጠዋት 9 ሰዓት እና 10 ሰዓት አካባቢ ምንም ነገር አልነበረም። ጋቢ ጤና ይስጥልኝ አቶ ሽሎሞ። ጤና ይስጥልኝ አቶ ጋቢ። አዎ እንግዲህ መቼም አንተም እንዳልከው ቡሶን ለመጨፍጨፍ ይጣጣራሉ። ይሄንም ደግሞ ያው እንዳሸነፉ አድርገው ለማሳየት በተለይ በዛሬው ዕለት ኦቴፋዛ ወይም ደግሞ እዛው ጋዛ አካባቢ ላይ ተኩሰው አንድ ይሄን በታንክ ጸረ ታንክ በሆነ መሳሪያ በዚያ ተኩሰው አንድ አውቶቡስ መተዋልኝ ልክ አንድ ደቂቃ የሚሆን በአንድ ደቂቃ ልዩነት ወታደሮች ወዲያው እንደወረዱ 30 ወታደሮች እንደወረዱ ነበር ያነ የመጡትና አንድ ወታደር ብቻ ነው በቀላል የቆሰለ። ይሄ እንዴት ታዋለ? ይሄ በአጠቃላይ እኔ አንዳንዴ እዚህ ሀገር የሚደረገው የሮኬቶች የሚተኮሱትና የሚጎዳውን ሰው በተለይ በነፍስ ላይ ስንመለከተው በእውነት እስራኤልን እግዚአብሔር እየጠበቃት ነው ወደሚለው ወደ እምነቱ ብቻ ነው መሄድ የምንችለው። ምክንያቱም ወደ 5000 በላይ ሮኬት ተደውሎ ተኩሶ እስካሁን ድረስ ከ7 እና ከ8 ሰው በላይ አልተጎዳም፣ አልሞተም። ያም ስናየው ግማሾቹ ወደ ጥግ ቦታ እየሄዱ ወደ ማማድ እየሄዱ ተጎዱ ናቸው። ግማሾች ደግሞ በለዘተኝነት የቆዩ ናቸው። ቀጥታ በሮኬቱ የተገደሉት ወደ 3 ናቸው 4 ሰዎች ናቸው። እና ስንመለከተው በአጠቃላይ በእውነት የእግዚአብሔር የእስራኤልን ሕዝብ ጠብቆት ይኖራል ማለት ይቻላል። ካለው በቴክኖሎጂያቸው ከሚጠቀሙት ይሄ ኤኪፓስ ባርዘል በቀደም ያው በፕሮግራማችን አሚር ፐሬስን በመት በእውነት አመስግነነዋል። እኔ ክነሰት አባል እያለሁ ነበረ ውሳኔ የተወሰነው እና ያን ውሳኔ በሚወሰንበት ጊዜ ብዙ ክርክሮች ነበሩ። እንዲያውም አሚር ፐሬስ ጉቦ ተቀብሎ ነው እንጂ ይሄንን ለምን ተብሎ ከመባከር መዲና ሁሉ ደርሶ ነበር። አሁን ስንመለከተው በቃ ይህ ሰውዬ የወሰነው ውሳኔ የነፍስ አድኝ ውሳኔ ነው፣ ተግባር ሆኖ ነው የምናየው። ከዛ ውጭ ደግሞ አንዳንዶች ደግሞ ምን ብለው ወንጀለውት ነበር መሰለ ጋዜና ፋሲል፣ እሱ የስድሮት ነዋሪ ስለሆነ ይህን ያህል ብዙ ገንዘብ የሚያወጣ እንዴት ኪፓት ባርዘል ሊሆን ይችላል ከማለት ሁሉ ተወንጅሎበት የነበረው ነው። እና አሁን ስንመለከተው ግን ተመልከት፣ በእውነት ዓለምን የሚያስደምም ነገር ነው ያለው። ያ ማለት ግን የሐማስን ውንጅልና ወደኋላ ያስቀረዋል ማለት አይደለም። ኦኬ፣ እዚህ ላይ ከዚህ ጋር ላይ ያይዝልን ነው አቶ ሽሎሞ። ለምሳሌ የተወሰኑ የህግ ጠበቃዎች በአንድ ላይ በመሆን ለሃግ ለሚገኘው ሆላንድ ለሚገኘው የዓለም አቀፍ ፍርድ ቤት የክስ አቤቱታ ሊያቀርቡ ነው። ሲንዋርን፣ ሃኒያን እንዲሁም መሐመድ ዴፍን በመወንጀል ማለትም የጦር ወንጀል ፈጽመዋል በማለት እንዴት ታዋለ ይሄ ነው? እኔ እንዲያውም አይገባኝም አቶ ፋሲል፣ ለምን እስከዛሬ ድረስ አላደረጉም ነው። በተደረጉት ጦርነቶች ላይ ጋፊት ነበሩ። ቱኬታን፣ ማሙዳና የሚባሉ ኦፕሬሽኖች ነበሩ እንዳልኩ። እኔም ኤክነስ አባል በነበርኩበት ጊዜ እነ ጽፒ ሌቪን እና ኤሁድ ባራክ ከአንድ ላይ ሆነው እነሱ በነበሩበት ጊዜ ሁሉ እና ይሄ እኮ አሁን ሐማስ የሚሰራው ስራ የሚያደርገው የሚሰደው ሮኬት ምንም አይነት ልዩነት ሳይኖረው ማለት ነው። ይሄ ፔሻ ሚልኸማ ይባላል፣ ወይም የጦርነት ወንጀል ነው። የጦር ወንጀል ትልቅ ነገር እኮ ነው። ትልቅ የጦርነት ወንጀል ነው። እስራኤል አከሸፈች ማለት የመከላከያ መከላከል ነው። ስለዚህ እኔ ይህ ጉዳይ ተመልከት፣ እስራኤል አሁን በዚህ በወንጀል በጦር ወንጀል እንዳትወነጀል ብላ ያላትን ኃይል እየተጠቀመች አይደለም። ሐማሶች ደግሞ የሚሰሩት ውንጅልና ሁለት ወንጀል ነው። አንዱ ወደ እኛ ሀገር ይተኩሳሉ፣ አንዱ ደግሞ ከህዝባቸው ውስጥ ሆነው ይተኩሳሉ። ለምሳሌ ከህዝብ መካከል ሆኖ ከልጅ ከሴት ከቤተሰብ ቤት ሆኖ ወይም ከአንድ ከመኖሪያ ቤት ለምሳሌ ሚሳኤል እዛ የመተኮሻው መላኪያው ራሱ ደግሞ ይህም የጦርነት ወንጀል ነው። በተለይ የጦርነት ወንጀል ሊሆን የማይችለው ወታደርና ወታደር ሲዋጋ ነው፣ ከሲቪሉ ከጦርነቱ ውጭ ሲሆን ነው። ስለዚህ እኔ ካለይም የባለ የትምህርት
የህግ ባለሙያ የኢንተርናሽናል ሎው ህጎችን እኔ ያው ብዙ ባላውቅም አውቃለሁ። ስለዚህ ይሄ ጉዳይ በከፍተኛ ደረጃ በተደራጀ የኛ ጠበቃዎች ያለም አቀፍ ጠበቃዎች ከአሜሪካ ያለም አቀፍ ጠበቃዎችም አሉ ይሁዲዎች ከነሱ ጋር ሆኖ ይሄ ወንጀልና ክስ መቅረብ አለበት። አቶ ሽሎሞ ምናልባት ይሄ እስካሁን ድረስ ክሱን ያላቀረቡት እነሱን ስንከስ እኛን ደግሞ ከሰው ያቀርቡናል ብለው ሊሆን አይችልም? በመጀመሪያ ደረጃ እኛን አልጠየቁንም። ባለፈው ክሷን እንደምታውቀው እስራኤል በሀቅ ተከሳለች። ይሄ አዲስ ነገር አይደለም። ስለዚህ ገና ደግሞ እኛን ይከሱልናል ብሎ ሰው አትክሰሱ ማለት አይገባ። የእኛ ማለት ልዩነቱ ምን መሰለህ? በጦርነት ዓለም ውስጥ በሚደረገው ጦርነት የእስራኤል ያላት የፍትህ የአንዳንድ ለምሳሌ የተሳሳቱ ውጊያዎች በሚኖሩበት ጊዜ እስራኤል ኢንቨስቲጌት ታደርጋል። ኢንቨስቲጌት ስለምታደርግ የኢንቨስቲጌት ውጤት ደግሞ ይፋ ይደረጋል። ይፋ በሚደረግበት ጊዜ እስራኤል ሀገር ያላት ፍርድ ቤት በጣም ጠንካራ ነው። እንዲያውም አንዳንድ ጊዜ የእስራኤል ሀገር ከፍተኛ ፍርድ ቤት ጣልቃ ገብነት በሀገር ውስጥ ነገሮች ሁሉ ቆጥሮ አይደለም እያላችሁ ባጋት እየተባለ ብዙ ያበዛል እየተባለ ነው ለዚህ ለዚህ ነው የእኛ የእስራኤል ሀገር ፍርድ ቤት ከፍተኛ ፍርድ ቤቱ ለምሳሌ የሚጠየቁት ጥያቄዎች ኢንቨስቲጌት ስለሚደረግ ውትድርና ውስጥ ራሳቸው ከኛ ከወታደርና ውስጥ የህግ ባለሙያዎች አሉ ምንስ ወታደሮች ማለት ነው። ስለዚህ እዛ ሆነው ጉዳዩን በደም የሚከታተሉ አሉ። እነዚህ ነገሮች ሁሉ ይፋ ይሆናሉ። በዚህ ምክንያት ነው እስራኤል የእስራኤል ሀገር ወታደሮች በጣም ጠንካሮች ናቸው። አንዳንዴ እኛ ምን ጠይቀው ጥያቄ አለ እንዴ ሐማስ እንዴት ነው 5000 ሚሳኤል እየተኮሰ እኛ ደግሞ ዝም ብለን 5000 ሚሳኤል ብቻ ሳይሆን ይሄን ያህል የጦር አውሮፕላኖች ይያሉን ለምን ሄደን ፎቁን ሁሉ አንደበድብም ለምን ህዝቡን አንገልም የሚል አመለካከት አለ። እንደ ሐማሶች ብናደርግ ኑሮ እስከዛሬ ድረስ ጋዛ ጠፋ ነበር ማለት። ስለዚህ ልዩነቱ ይሄ ነው። እና እኛ የዴሞክራሲ ሀገር ነን፣ እነሱ የቴሮሪስት ድርጅቶች ናቸው። ስለዚህ አሁን ግን አዛ የሚያደርጉት የራሳቸው አገር አገዛዝ ስለሆነ እነዚህ የነሱ ባለስልጣኖች በወንጀል መከሰስ አለባቸው። ጉዳዩ ወደ ሀግ መቅረብ አለ። አቶ ሽሎሞ ሙላ የፖለቲካ ዜናው ተንታኛችን የቀድሞ ክሪስታባል በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ማስታወቂያ እንመለሳለን። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። አሁን ደግሞ እንደገና ተመልሰን ወደ አሽከሎን ከተማ እናመራለን። ከአሽከሎን ከተማ ነዋሪ ከአቶ ገባሪ ጋር ሰፋ ያለ ውይይት ይኖረናል። ጤና ይስጥልኝ አቶ ገባሪ። ጤና ይስጥልኝ አቶ ፋሲል። ከአጠገቤም ጋቢ ወርቁ የፖለቲካ ዜናዎች ቃል አቀባያችን አለ። አቶ ገባሪ፣ የተኩስ አቁም ስምምነት ይደረግ እየተባለው ውይይት እየተደረገ ነው ይባላል። እንዲያውም ነገ ከሰዓት በኋላ የተኩስ አቁም ስምምነት ይደረጋል እየተባለ ነው። አንተ ሞንክ የአሽቀሎን ከተማ ነዋሪዎች እንዴት ነው የምታዩት? በጣም አመሰግናለሁ አቶ ፋሲል። ስምምነቱ ሁሉ ጊዜ ስምም እየተባለ ነው የሚኖረው፣ ግን አንድም ቀን እነሱ በቃላቸው ቁመው አያውቁም። እስላምን ያመንና ዱባ ወድኖ የጫን አንድ ነው እንደተባለው በእውነት በጣም እጅግ ያሳዝናል። እና ይኸው ስምምነት እየተባለ አሁን ሚቅላጥ ገብቼ ነው የወጣሁት። አሁን ተተኩሶ ነበር ሆነ እናንተ? አሁን ተኩስ ነው ያለው፣ ይተኮሳል አሁን። እሺ፣ አላቋረጠም። እና ስለዚህ ስምምነት በእርግጥ ፎርማሊ የሆነ ስምምነት ቢደረግ የሚጠላ ሰው የለም። ነገር ግን ወታደራችን የእስራኤል ወታደር ቦታውን ለቆ ከወጣ ያው እንደገና የበለጠ በቀደም እንደተነጋገር ነው የበለጠ ኃይላቸውን አጠናክረው ያው በሁለትና በሶስት አመት ውስጥ አሽቀሎንንም ሆነ እስራኤልን የማጥቃት እርምጃ እንደሚያደርጉ ጥርጥር የለውም። እስራኤል እኮ ትጥቅ ይፍቱ እያለች ነው አይደለ እንዴ? አዎ፣ እኛ የምንፈልገው የሐማስ ቡድንና የጂሃዲ እስላሚ ቡድን እነዚህ ትጥቃቸውን ማውረድ አለባቸው። ሌላ ሰው ተመድቦ የሰላም በጠረጴዛ ዙሪያ ቁጭ ብሎ ለምሳሌ አረፋት ከዓለም መንግስታት ጋር እየቀረበ ይወያይ ነበር ከነ ቤን ክሊንቶን ጋር ተለያዩ መንግስታት እነ ኢሳቅ ራቢን እነ አሮን ሻሮን ጋርም ሁሉ የሰላም ውይይት ነበረ። የጠረጴዛው ውይይት አለ።
እነዚህ ከማን ጋር ነው የሚወያዩት? ከማን ጋር? ምንም ያሉበት ቦታ እኮ የለም። እንዳይት እኮ ጉድጓድ ውስጥ ገብተው አፊ የሚተኮሰውን እኮ አይሰሙት። ዝም ብለህ በል ነው በለው ነው። በእስራኤል ላይ ያለው የሚደርሰውን ጉዳት አዩትም መስደዳቸው ነው እንጂ ታዛጁ መታዘዝ ብቻ ነው። አጥፍተህ ጥፋ እኮ ነው። እነዚህ አሸባሪዎች ናቸው። አሸባሪዎችን የእስራኤል መንግስትም ሆነ የዓለም መንግስት አስተባብሮ አሸባሪዎችን ለፍርድ ማቅረብ ብቻ ነው። ይህ ካልሆነ በስተቀር የእስራኤል ጸጥታ ይከበራል ተብሎ አይታሰብም። ጋቢ ተነስተልኝ አቶ ገባሪ፣ በእውነት የምትለው ነገር ትክክል ነው። ቢሆንም ግን የዓለም መንግስታትም ሌሎችም የሚያስቡት ምንድን ነው? ሐማስ ልክ እንደ ነፃ አውጪ ድርጅት አድርጎ ነው የሚያዩት እና በዚህ ላይ ሐማስ ራሱንም አክራሪ አድርጎ የሚያሳየው አቡ ማዘን ለምሳሌ ከዚህ በፊት ያሲር አረፋት ይመራው የነበረውን ፋታህ የሚባለውን ድርጅት እነሱንም ከጋዛ አባሮ አጠቃላይ የፍልስጤሞች መሪ ነኝ ብሎ ነው ተነስቶ ያለ እና ይህንን ታዲያ እንዴት አድርጎ ነው ማጥፋት የሚቻለው? ይኸውልህ አቡ ማዘንም ቢሆን ከሌሎች መንግስታት ከጎረቤት ሀገሮች ያሉት መንግስታት ጋር ውይይት ያደርጋል። ውይይት እየተደረገ ያለውን በይፋ በመንግስት ቀርቦ በአለም አቀፍ መንግስታት ቀርቦ እየተወያየ የሚገባውን ነገር ይጠይቃል። እነዚህ ከየትኛው መንግስት ጋር ነው ቀርቦ ተደራድረው የሚያውቁት? ምናልባት እነዚህ ካታር መሳሪያ ከካታር መሳሪያ ይመጣል፣ መሀንዲስ ይመጣል፣ ከቱርክ ይመጣል፣ ከተለያየ ለምሳሌ አሁን ግብጽ አደራዳሪ ናት፣ አደራዳሪ ሆና ትታያለች። ነገር ግን ይህ ቦታ አሽቀሎን በግብጽ ሆና ብትታይ ኑሮ ምንድነው ማድረግ የሚገባው ነበር? ሙልጭ አርጎ ነው የሚያጥ እነዚህ ዙሪያ በዚህ ዙሪያ በእስራኤል ዙሪያ ያሉት ያርዲያንም ሆነ ሶሪያም ቢሆን ሊባኖንም ግብጽም ካታርም ቱርኪያም እነዚህ ዙሪያ ያሉት ወደ እነሱ እንዳይባረሩባቸው ለነሱ መሳሪያና መሀንዲስ እየሰደዱ ማጠናከረ እስራኤልን በዚህ ታድክመው ብለው እንጂ እውነት ለሌላ አዝነው አይደለም። እነዚህ ሀገሮች ናቸው እነዚህን ሰዎች የሚያጠናክሯቸው፣ በገንዘብም በመሳሪያም የሚያጠናክሯቸው። በእነሱ ቦታ ይሄ ቢሆን ኑሮ ምንድን ነው ማድረግ የሚገቡት? እናያለን እኮ የእስራኤል መንግስት እኮ በእውነት ትዕግስተኛ ለአረቦችም የሚያደርገው እርዳታ ሁሉን ነገር በእስራኤል ነው የሚጠቀሙት። ከእኛም እስራኤል የአረብ መንግስታቶች በዚህ በእኛ ዙሪያ ያሉት ፊሊስጤሞች በቤት ኮሊም በአውቶቡስ በተለያዩ ከፍተኛ የመንግስት ስራዎች ተቀላቅለው አብረው ነው የሚሰሩት። እዚህ ውስጥ ያሉትስ ቢሆን ለምን እነዚህን ሰዎች አጋልጠው አይሰጡ? አቆቆ እዚህ ላይ ይሄን ካነሳው ሰሞኑን ልጠይቅ ያሰብኩት ጥያቄ ነበር። በአገር ውስጥስ በእስራኤል አገር ውስጥስ የሚኖሩ አረቦች በጋራ ከተማዎች እንደ ሉድ፣ ራምሌ፣ አኮ መሳሰሉ ከተማዎች የተፈጠሩንስ ችግር እንዴት ታየዋለህ? ይህ ስህተት ነው። እነሱ ይህን ችግር በእስራኤል ላይ ችግር ከመፍጠር በሐማስ ላይ ተጽዕኖ ማድረግ ነበረባቸው። በሐማስና በጂሃድ እስላሚ ላይ ወንድሞቻችን ናቸው ነው የሚሉት። ረፉ ልጆቻችን እንደልባቸው ሰርተ ይብሉ፣ እኛም እንደልባችን ሰርተን እንብላ። ያለነው እስራኤል ሀገር ነው፣ የዲሞክራሲ ሀገር ነው። ግጥዋሎሚ በተለያዩ የመንግስት ተቋም ሁሉ ይቀበላሉ፣ ያገኛሉ። በእስራኤል የሚሰጠው መብት ሁሉ ለነሱም ይሰጣል። ስለዚህ እናንተ እረፉ ብለው መቆጣት ነበረባቸው እንጂ በተለያዩ ስፍራዎች በስም ፍልስጤማዊ ቢጓና እንዲህ ያለ ትርምስምስ ያለ ነገር ማምጣት አልነበረባቸውም። ሌላ ሁኔታ ደግሞ አንተ የአሽቀሎን ከተማ ነዋሪ ነህ፣ አበራ መንግስቱ የአሽቀሎን ከተማ ነዋሪ ነው፣ ቤተሰቦቹ እዛ ነው ያሉት። አበራም እስካሁን ድረስ ከስድስት ዓመት በላይ አልተመለሰም። ሌሎችም የወታደሮቻችን አጽሞች አሉ። ለምሳሌ መብራት ኃይል የተበላሹትን መስመሮች የኤሌክትሪክ መስመሮች አንተም እንዳልከው እስራኤል ነች ኤሌክትሪክ የምትሰጣቸው። የመብራት ኃይል ሰራተኞች አንቀጥልም እናበራ እስካልተመለሱ ድረስ ብለዋል። እንዴት ታየዋለህ? ትክክለኛ አባባል ነው። ይህ ሰውዬ ጠላት አይደለም፣ በድንገት ነው ሁሉ የገባው። በሽተኛ ነው ደግሞ ጤነኛ አይደለም። በዚህ ልጅ ምክንያት ድርድር መፈለጋቸው ይህን ደካማ ልጅ በእውነት በእሱ ላይ ድርድር መጠየቃቸው ትክክል አልነበረም። የእነሱም እኮ ብዙ በዚህ አለ። ስለዚህ እኛ ያገኘነው ሁሉ እንደዚህ አድርገን የምናስር ቢሆን ኑሮ የዓለም መንግስት እንዴት አድርጎ ያይ ነበር? ስለዚህ ይህ ልጅ በነፃ መስደድ ነበረባቸው። ሌላ ወታደር ቢጠልፉ የመንግስት ሰራተኛ ቢጠልፉ ኑሮ መደራደር ይችላሉ። እንደዚህ ያለውን ግለሰብ ጠልፈው እንደዚህ ከሆነማ እኮ ተላለቅን እኮ እኛም እኮ መጥለፍ እንችላለን እኮ
በእያለነበት የሚንቀሳቀሰውን አንዱ ሁለቱን አስራው ሮስ ይመለስ ቆ መጥረፍ እንችላለን። እንዲህ ያለው ስራ በጠቅላላ የተበላሸ ስራ ነው። አንድ የመንግስት ሰራተኛ አካል የሆነ ቢጠለፍ በዚያ ልክ የሚሆን ሰው ካልሰደዳቸው አንሰድ ማለት ይችሉ ነበር። እና ይሄ በእውነት በጣም እጅግ የሚያሳዝን ጉዳይ ነው። አውበተከላው ግን እኛ ለምሳሌ አሁን بنጠልፍ ያው ከመቀለብና አስተምረን ከመልቀቁ ውጭ ሌላ ምን ያደረገው ወይ ምን ቀበለው ምን አገኘው ጥቅም ያለ መስሎ አይታይም። ወይም ደግሞ ሽብር ፈጠራ የሚያደርጉ ከሆነ እነሱን ለማስቆም ካልሆነ በስተቀር ማለት ነው። እነሱ ግን የሚሉት ምንድነው በእስራኤል ሀገር በርካታ የኛ ሰዎች ታስረውብናል እነሱን ለማስፈታት ደግሞ እንዲህ አይነት አማራጭ ወይም ደግሞ አጋጣሚ ስናገኝ ይሄን ተጠመን ስስረኞችን እናስፈታነን ይላሉ። እዚ ላይ ደግሞ ሌላ መጨመርን ፈልገው ምንድነው ባለፈው ግላት ሻሊት የሚባለው ወታደር ያ በታሰረበት ጊዜ ወደ 1000 ይሆን ሽብርት በሽብር የተወነጀሉ ተለቀዋል። ምናልባት ይሄም ለነሱ ግፊት አድርጎላቸው ሊሆን ይችላል። ይሁን ለምሳሌ ግላት ሻሊት ወታደር ነው። ወታደር ነው እንኳን 1000 2000 ብሰድ ወታደራችን ነው እስራኤል ወታደር ብርቅ ነው ማስመለስ ይቻላል። እነዚህ ሰዎች ግለሰብ እኮ ነው ይሄኮ ያውም ኢትዮጵያዊ ስለዚህ ያወቁ ልክ ነው እንጂ በዚህ አሽከር የሚያገኙት ጥቅም የለም። በነጻ ቢሰዱት በጣም ጥሩ ነው። እንደዚህ ያለ ለውጥ ካለ ለወደፊቱም ችግር ይፈጠራል ብዬ ነው ማስበው። እንዲያውም ትግስተኛ ሆነው ነው እንጂ የዚህ ልጅ ቤተሰቦች አንዱን ሁለቱን ዳንዱ ቢክላብ ደብቀው ዝም ይብሉ ምን ማን ይጠይቃቸው ነበር በዚህ አይነት ከሆነ። እና ይሄ መንገድ ጥሩ አይደለም። መደራደር የሚቻለው ከሌላ መንግስት ሰራተኛ ነው ወታደር ነው እንጂ በዚህ አንድ ልጅ እንዲያርጉ አንድ ተማሪ ልጅ እንዲያርጉ ዘግቶ ማኖር ማስጨነቅ ምንም ጥቅም ይሰጣል ብዬ አላስብም። እነሱ እኮ ቢታሰሩ በካራ ይወጉ ቦምብ ያፈነዱ ቤት ያቃጠሉ ብዙ ጉዳት የሰሩ ሰዎች ናቸው በእስራኤል እስር ቤት ያሉት። ዝም ብሎ አይደለም እስራኤል መንግስት የሚያስራቸው። አቶ ገባሪ ካሽኮሎን በጣም አመሰግናለሁ። ላንተም ለቤተሰብም ላሽኮሎኑም ነዋሪዎች መልካም ጤናና ሰላም እንመኛለን። አመሰግናለሁ። እኔም በጣም አመሰግናለሁ። ቢኩዶሬፍ የሚያሳልፈው መልእክት መጠቀም አለብን። ባሽኮሎን ነዋሪ ሆነ በእስራኤል ሀገር ያለነ ኢትዮጵያዊ በጻፎን በዳሮን በመርካዝ ያለነ ህጉን መጠበቅ አለብን። በእውነት በጣም አስቸጋሪ ነው። በተለይ ህፃናትና ሽማግሌዎች ጥግ ለመያዝ የማይሆንላቸው ሰዎች ጥንቃቄ ባለው ቦታ መቀመጥ አለባቸው። በቢኒያን ውስጥ መህቤትም ቢሆን ምናልባት ከደሩ ወይም ደግሞ ቢልወኩ ትንሽ ገረድ የሚያደርግ ቦታ ጥግ ይዘው ቢቀመጡ ጥሩ ነው ብዬ መልእክቴን አስተላልፋለሁ። እኔም አመሰግናቸዋለሁ። አመሰግናለሁ። ማስታወቂያ እንመለሳለን። ከማጠቃለያችን በፊት ፍሬስካ ዜናዎች ካላቀባችን ጋቢ እንግዲህ እናጠቃልል መሰለኝ። ያው የተክሶ አቁም ስምምነት እየሸተተ ነው አይደል? አይ እየበሰለ ነው ማለት ታለ እየበሰለ ነው። ምናልባት እንግዲህ ነገ ልናውቅ እንችላለን። በአጠቃላይ ሁኔታ በከሳት በኋላ የተኩስ አቁም ስምምነቱ ተግባራዊ ይሆናል የሚል ግምት አለ። በዛሬው ቀን ነበረ ግብጾች ስምምነቱ በ6 ሰዓት ዛሬ አሙስ ማለት ነው እንዲሆን ፈልገው ነበር። ጧት በ6 ሰዓት አዎ ጧት በ6 ሰዓት ግን ሐማስም እንዳስተላለፈው እስራኤል መጀመሪያ እኛም እናቆማለን ካላሉ እኛ እንደተሸነፈ እንዳንቆጠር እኛም ተኩሱን ገባሪ ሽፍታዎች ብሏቸዋል እኮ። አሽፍታማ ከዚያም በላይ ናቸው እኮ እነሱ እኮ አንደኛ ለሰው ደንታ የላቸውም። ለኛ ለእስራኤል ለይሁዲዎች ብቻ ሳይሆን ለራሳቸው ህዝብ ራሱ ደንታ የላቸውም። እኔ ንገረና እኔም በውትድርና በነበርኩበት ጊዜ ለምሳሌ በራማላ በተለያዩ ቦታ ነበርነ ያኔ የራሳቸው ህዝብ እየመጡ ምን ይሉና ነበር መሰለ እናንተ ተዚህ ሁሉ ዘይ ብትኖሩ ይሻለናል። እነዚህ እነሱ ራሳቸው አረቦቹ አዎ እዚያ ያለው እኮ ለምሳሌ ፖሊሱ የዚህ የሾትሩም ፍልስጤማዊ ወይም ደግሞ የፍልስጤም ፖሊሶች እነሱም ያደርጉት እኮ ይገባሉ፣ ይደበድባሉ፣ ይዘርፋሉ፣ ሴቶችን ይደፍራሉ። ማያደርጉት ነገር እኮ የለም። ስለዚህ እነሱ ያን አብዛኛው ህዝብ ማለት ነው የነሱን ግዛት አይፈልግም። እንደውም የዚህ እስራኤል ሀገር ያሉትና አረብ የነሱን ኑሮ እያዩ በጣም ይቀናሉ።
ለዚህም እኮ ነው ለምሳሌ አሁን ባለፈው ሊበርማን ኡማል ፋህምን ይወሰዱ የዚያን ይወሰዱ ሲል ነበር። ኡማል ፋህም ያሉት ሰዎች አረቦች ወጣው ነው በጣም ነው የተናደዱ የተበሳጩት እንዴት ወደ ፍልስጤሞች ዱትልውና አላችሁ ብለው ማለት ነው። ስለዚህ እዚህ መኖራቸው ዲሞክራሲ ያለ የሰፈነበት ሀገር ነው ያለ ህግ መብት የተጠበቀበት ሀገር ነው ያለ እዚህ ላይ ማለት ነው። ቢጣክሉም የሚባለው የዌልፈር ክፍያም አለ እንዴ 17-20 ልጅ እየወለዱ በተለይ ለምሳሌ ያ በዱም የሚባሉት እነሱ የፈለጉትን ያን ምሽታላቸው ያን ያህልንትም ብሎ ሱቁ ጮሎ በልጆቹ እየተቀለበ የሚኖርበት ሁኔታ አለ። ሌላ ቦታ ይሄው ከ60% በላይ ጋዛ ውስጥ ሰራተኞች የሥራ ጦት አለ። ሰዎቹ ቁጭለው ነው የሚውሉ የሚሰሩት ነገር የላቸውም። ከዚያ በላይ ደግሞ ያው በየጊዜው ይሄ ጦርነት በሚሆንበት ጊዜ እነሱ አብዛኛው ይሞታል አብዛኛው ይቆስላል። ለዚያም ደግሞ እንክብካቤ የሚሰጠው ወይም ደግሞ ድጋፍ የሚሰጠው ማንም የለ። እዛ ውስጥ ያሉት ዜጎች ራሳቸው ይሄ ፍልስጤሞች ወይም ደግሞ ጋዛ ውስጥ የሚኖሩት በጣም ከመጠን በላይ ችግርተኞች ናቸው። እንደዛ ከሆነ ታዲያ ለምንድን ነው አሁን ይሁዳዎች ይሁዳኖችና አረቦች በጋራ የሚኖርባቸው ከተሞች ጸጥታ የደፈረሰው? እዚህ ጥጋብ ነው እዚህ ያለው ጥጋብ ነው። ምክንያቱም አንድ አንድ እንዴት ነው አንድ የኔያት የሚታይ አባቴ አባት ምን ይል ነበር መሰለ ሱሲል አንድ አንድ ምን ይላል ለተራበትቼ ለጠገበ አዝናለሁ ይላል። ምን ነው ሲዘል ወርቆ ይሰበራል ብየ ነው አይል። አሁን አንድ አንድ የሰዎቹ በሚጠግቡበት ጊዜ ትልቅ ችግር ውስጥ ይገባሉ። እነዚህ በጣም ጠግበዋል። አሁን ሱሪያ ውስጥ ያሉትን ቢያዩዋቸው እነሱን አይተው መማር ይችሉ ነበር። እዚህ ግን ሱሪያ ውስጥ ምን እንዳለና ያለን ስንት ወደ 15 ሚሊዮን የሚሆን ህዝብ ተሰዷል። አሁንም ራሱ ምግብ ራሱ የለም የምግብ አጥቶት ከዛው ተሰፍኗል የለም። እና እንደውም ባለፈው ባሻር አሳድ በዚህ በቴሌቪዥን የምግብ አበሳሰል ፕሮግራም የምታሳዩትን እሱን አቁሙ ለምን ሌሎቹ ከዛ ምግብ ያጡት ይሄን ያዩ የበለጠ ይጎመጃሉ። እና ሌላው ነገር ደግሞ ይሄ እሱ አንዱ ነው። ሌላው ነገር አንዱ አራሳቶ ስደተኞች ቆራጮ ፍልስጤሞች 1948 ዓመተ ምህረት አገር የተባበሩት መንግስታት ማህበር እስራኤል ለሁለት ከፍሎ አንድ ለይሁዳዋን አንድ ለፍልስጤማውያን ቢል አንቀበል በማለታቸው ነው ጦርነት በመክፈታቸው በመሸነፋቸው ተሰደው አሁን መልሱን የሚሉት እኮ ሊባኖስ፣ ዮርዳኖስ፣ ሳውዲ አረቢያ፣ ግብጽ የተሰደዱት ፋሲን ያመች አይደለም። ሌሎችም በውጭ ያሉት የአረብ መንግስታት ምን አሏቸው ወጡና እስራኤልን ደምስሰን ይሁዳዎችን እነሱን ጨርሰን ከዚያ በኋላ እናንተ ወደ የቤታችሁ እንመለሳችኋለን ብለው ሁሉ ነገር አዘጋጅተን እንመለሳችኋለን። ቁልፍ ጭምር ነው ይዘው ሄዱት አሉ። እስካሁን ድረስ ቁልፉን ነው ያሳያሉ። አዎ በዚያ ነበር ተነስተው ራሱ ይሁዳዎች አረባካችሁን አትዱ አብረን እንኖራለን በእኛ ግዛት ምንም አናስቸግራችሁም እያሏቸው አረ እናንተን አባረው እነሱ ቦታውን ስለሚሰጡና በተለይ በስድስቱ ቀን ጦርነት ጊዜ እነሱ ተሸነፉ እንጂ መጨረሻ ላይ አሁን ስለዚህ ብለው ነበር ወጣው ሄዱ። በድንገት ወጣው ሄዱ እነሱ እስካሁን ድረስ እነሱ ስደተኞች ተብለው ተቀምጠዋል። ከዚህ ያሉትም ዜግነት አይሰጧቸው እነሱም አኮ ቤት አለነ ጽፋት ቤት አለነ ሃይፋ ቤት አለነ ያሉ ህልም ያልማሉ። ማን ነው የጨረቃ ቤት አለ የጨረቃ ቤት አላቸው ያንን ያስባሉ። አሁንም እዚህ ያሉትም ማየት ያለባቸው ጥሩ ኑሮን የሚኖሩት በእስራኤል ውስጥ የሚኖሩት የሚሰሩት ስራ በጣም መብታቸው ተከብሮ ነው ያለ። የሰው መብት ደግሞ መንፈግ የለባቸው ሰው መጉዳት የለባቸው ሰው መግደል የለባቸው ጎረቤት ንብረት ማውደም የለባቸው። ጋቢ በጣም አመሰግናለሁ። ተመልካቾቻችን እንግዲህ የዕለተ ሐሙስ ልዩ የዜና ዝግጅታችን እዚህ ላይ ፈጽመናል። አብራችሁን ስለቆያችሁ ስለተከታተላችሁ በጣም አመሰግናለሁ። የፌስቡክ ገጻችንን መከታተላችሁ እንቀጥሉ። ነገ እንደገና ከኔ ጋር በቀትር በኋላ በሶስት ሰዓት ላይ የሳምንቱ መጨረሻ ዜና፣ ከዛ በፊት በሁለት ሰዓት ላይ ደግሞ የሳምንቱን ዋና ዋና ዜናዎች የሀገራችን እንዲሰንበት ዝግጅታችን ይዘን ቀርባለን። መልካም ሌሊት፣ ሰላምና ጤና።